ሰው ወለባ ተመርቶ የኢትዮጵያ ገሮች መጥዘለቁ ተላተን ገጥሞ የሚያስጨንቁ ለሚወዳቹ የሚጨነቁ ደማቅ ታሪክ ያሸመረቁ የሀገሬ ጀግኖች መጥዘለቁ መጥቶ ግርግሮይ ኢትዮጵያ ማለት የጀግና ሀገር ኢትዮጵያ ማለት የጥበብ ሀገር ኢትዮጵያ ማለት የከያኔ ሀገር እንደነበረች ታሪክን ሀገር ይናገር አክሱም ያልወደቀው ያላሊበላ ያይረቀጠው እንዴ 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 ተውሰለት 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 አስፋልት ወላ አላውሽ እኮ እመራዋዲ አውሮ ይጣቁ አዝነካ ወመራው ጀግ ወልካ አውሮ ይጣቁ የማያዝነካ እንዴ እንዴ ቆማ ተይ ከተለይ ማለት እሪያይ ሞራል ሞራል ብድግ ብድግ ሙሽሮ መጥቷል እንዴ ለሙሽሮ መጣዋል ማተ እሺ ትርግኝ ወጭ ወጫለ እንደበረዶ ፈልሽነቱ አላም በሰቱም በኩል ወርቀለሽ ወጭ ታይተውባታል እዚህ በኢትዮጵያ የሴታን በሶች እነምን ተቆ እነተዋቁ እነሻሶ ቆያ ነገሩ እንደንግሎ ቁም የጠረቡ ሀገራቸውን የሚገነቡ ቆረም ቢመሩ ወንዶች ሁሉ ይዘት ክስላ አይቶ ወጥለ ያዘባስል የገላውዶስ የለምነ ድንግል የሶሶሚዎስ የጀግናው ወላይ ያዘይ ዋንስ የሹማምንቱ የወይዛዝርቱ የነገዱዬ የነታይቱ ስንቱ ደረክሶ ይንጠሮሜቱ ሰርካ ቸ አሃ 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 እሱ ሰምሽ
Chapar, hula, tais que esta agua, que te cruce, hula.